ሰላም ጤና ይስጥልን የተከበራችሁ ውድ የጎሚዲያ ቤተሰቦች ይህ የጎሚዲያ የዜና ሰዓታችን ነው። በመጀመሪያ ርዕሶችን አስቀድመን እንገራችሁ። የሽብር ጥቃት ለመፈጸም እንዲሁም ማመጽና ግጭት ለመቀስቀስ የተደራጀ ቡድን በቁጥጥር ስር መዋሉን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። የመጀመሪያው መረጃችን ነው፣ በዝርዝር እንመለከተዋለን። የአሜሪካው ፕሬዝዳንት ዶናልድ ትራምፕና ቀዳማዊት እመቤት ሚላኒያ ትራምፕ በኮሮና ቫይረስ ተያዙ። ከቀናት በኋላ መንግስት የለም የሚሉ ቡድኖች በቅዠት የሚዳክሩ መሆናቸውን ፖለቲከኞች ተናገሩ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ዋና ጽፈት ቤት የሚገኘው ትልቁ የስብሰባ አዳራሽ መስፍን ወልደ ማርያም የስብሰባ አዳራሽ ተብሎ ተሰየመ። እስከ ዜናዎቻችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘን። የሽብር ጥቃት ለመፈጸም እንዲሁም ማመጽና ግጭት ለመቀስቀስ በህቡ ሲሰራ የቆየ ቡድን ከእነ ግብራበሮቹ በቁጥጥር ስር እንዲውል ማድረጉን የብሔራዊ መረጃና ደህንነት አገልግሎት አስታወቀ። የብሔራዊ መረጃና ደህንነት አገልግሎት ለፋና ብሮድካስቲንግ ኮርፖሬት በላከው መግለጫ በቢሾፍቱና በአዲስ አበባ ከተማ በድምቀት ከሚከበረው የኢሬቻ በዓል ጋር በተያያዘ በተለያዩ የሀገሪቱ አካባቢዎች የሽብር ጥቃቶችን ለመፈጸም አመጽ ለማቀጣጠል ግጭትና ትርምስ ለመፍጠር ከጥቂት የህዋ የጥፋት ቡድኖች ጋር ግንኙነት በመፍጠር ተልዕኮ ተቀብሎ በህቡ ሲያስተባብርና ሲመራ የነበረ የኦነግ ሸኔ ቡድን ከእነ ግብረ አበሮቹ በቁጥጥር ስር እንዲውል ማድረጉን አስታውቋል። አገልግሎት መስሪያ ቤቱ ለመገናኛ ብዙሃን ባሰራጨው መረጃ እንደገለጸው ከኢሬቻ በዓል ጋር በተያያዘ በአዲስ አበባ በቢሾፍቱና በሌሎቹም የሀገሪቱ አካባቢዎች በጦር መሳሪያ የተደገፈ የሽብር ጥቃት፣ አመጽ፣ ግጭትና ትርምስ ለመፍጠር ተልዕኮ ለተሰጠው በህቡ የተደራጀ አንድ ታጣቂ ቡድን የሚውል 10 ክላሽንኮቭ የጦር መሳሪያ ከ280 ጥይቶች ጋር ከመቀሌ ወደ ባቲ ሲጓዝ መስከረም 16 ቀን 2013 ዓ.ም በደቡብ ወሎ ዞን ሐይቅ ከተማ ከእነ አሽከርካሪው በቁጥጥር ስር ውሏል። በሁሉም የሀገሪቱ ክፍሎች ህዝባዊ አመጽ እንዲነሳ በማድረግ ይህንን እንቅስቃሴ ለማሳካት ከተመለመሉት መካከል አንዱ የሆነው እንድሪያስ እያሱ መሐመድ የተባለ የኦነግ ሸኔ አባል ከትግራይ ክልል የጸጥታ ቢሮ ኃላፊና ከሌሎች ጥቂት የህወሓት የጥፋት ቡድኖች ጋር በህቡ ተልዕኮውን ሲያቀናጁ እንደነበር የብሔራዊ መረጃና ደህንነት አገልግሎት ባደረገው ክትትል ማረጋገጡን አመልክቷል። እነዚህ የጥፋት ቡድኖች በመጪው ቅዳሜና እሁድ በአዲስ አበባና የኦሮሚያ ክልሎች የሚከበሩትን የኢሬቻ በዓልን ተገን በማድረግ በኦሮሚያ ክልል አመጽ እንዲቀጣጠልና ወደ ሌሎች አካባቢዎች እንዲዛመት በጦር መሳሪያ ጭምር የታገዘ ትርምስ ለመፍጠር ከመቀሌ ወደ መሃል ሀገር የተለያዩ ጦር መሳሪያዎችን ሲልኩ እንደነበር ተጠቁሟል። ለዚህ እኩይ ተግባራቸውም ግለሰቦችን መልምለው ወደ መቀሌ በመውሰድ አሰልጥነው ወደ የተለያዩ አካባቢዎች ይልኩ እንደነበረ የብሔራዊ መረጃና ደህንነት አገልግሎት አስታውቋል። ለዚህ ተልዕኮ እንዲረዷቸው ካደራጇቸው የህቡ ቡድኖች መካከል አንዱ እንድሪያስ እያሱ መሐመድ በተባለ የኦነግ ሸኔ አባል የሚመራ ሲሆን ላለፉት ወራት ከከሚሴ መቀሌ፣ አዲስ አበባ በመመላለስ የተሰጠውን ተልዕኮ ለማስፈጸም ሲንቀሳቀስ ቆይቷል። ቡድኑ መስከረም 16 ቀን 2013 ዓ.ም በደቡብ ወሎ ዞን ሐይቅ ከተማ በቁጥጥር ስር መዋሉን የብሔራዊ መረጃና ደህንነት አገልግሎት ገልጿል። የጥፋት ቡድን መሪው መቀሌ ከሚገኘው የትግራይ ክልል የጸጥታ ቢሮ ኃላፊ ከሆነው ተኪኑ ምትኩና ሌሎች ጥቂት የህወሓት የጥፋት ቡድኖች ጋር ቀጥተኛ ግንኙነት በመፍጠር ወደ መቀሌ በመመላለስ የጦር መሳሪያ፣ ገንዘብና ተልዕኮ በመቀበል ከሸኔ ታጣቂ ቡድን ጋር በማስተሳሰር በኦሮሚያ የአመጽ ቡድን ሲያደራጅ ቆይቷል። ከዚህ በተጨማሪ እንድሪያስ እያሱ መሐመድና ግብረ አበሮቹ ከመቀሌ በተሰጣቸው ተልዕኮ መሰረት በባቲ የህቡ ቡድን አባላትን በማደራጀት በአካባቢው የብሔር ግጭቶችን የማስፋፋት እንዲሁም በሌሎችም ስፍራዎች ግጭት የመቀስቀስ ተልዕኮ ተቀብለው ሲያስፈጽሙ ቆይተዋል። አማርኛ፣ ኦሮሞኛ፣ ሶማሌኛ፣ አፋረኛና አረበኛ በድምሩ 5 ቋንቋዎችን የሚናገረው የሽብር ቡድኑ መሪና አስተባባሪ ተጠርጣሪው እንድሪያስ እያሱ መሐመድና ግብረአበሮቹን በህግ ቁጥጥር ስር ለመዋል በተደረገው እንቅስቃሴ ብሔራዊ መረጃና ደህንነት አገልግሎት በጥብቅ ሙያዊ ዲሲፕሊን የመከታተልና መረጃ የመስጠት ስራዎችን ሲሰራ የፌዴራል ፖሊስ ኮሚሽን፣ የአማራ ክልል ፖሊስ ኮሚሽንና የፌዴሪ መከላከያ ሰራዊት በጋራ መስራታቸውንም መግለጫው አመላክቷል። መቀሌ ተሸርቦ ደቡብ ወሎ ዞን ሐይቅ ከተማ ላይ የከሸፈው የሽብር ጥቃት መሳሪያዎችን በከረዩ
በጉጂና በባቲ በኩል ወደ ቢሾፍቱና አዲስ አበባ በማስገባት ከፍተኛ ሁከትና ግርግር በመፍጠር አገርን ለማተራመስ እቅድ እንደነበረው የጠቆመው መግለጫው ሴራውን በማክሸፍ ህብረተሰቡ ከፍተኛ ተሳትፎ ማድረጉንም አገልግሎት መስሪያ ቤቱ መግለጽ ይወዳል። በቀጣይም በአገራችንና በህዝባችን ብሔራዊ ጥቅምና ደህንነት ላይ የሚቃጡ ማናቸውንም የሽብር ጥቃቶች አስቀድሞ በማወቅ አስፈላጊውን ሁሉ ለማድረግ ከምንጊዜውም በላይ ዝግጁ መሆኑን ብሔራዊ መረጃና ደህንነት አገልግሎት እያረጋገጠ የህብረተሰቡ ትብብርና ድጋፍ እንዳይለየውም ጥሪውን አቅርቧል። ትራምፕና ባለቤታቸው ሚላኒያ በኮሮና ቫይረስ ተያዙ። የአሜሪካው ፕሬዝዳንት ዶናልድ ትራምፕና ቀዳማዊ እመቤት ሚላኒያ ትራምፕ በኮሮና ቫይረስ መያዛቸው ተነገረ። ይህንን ተከትሎም ፕሬዝዳንቱና ባለቤታቸው በለይቶ ማቆያ ውስጥ ናቸው ተብሏል። ይህ የተሰማው የቅርብ ረዳታቸው የሆነ ሰው በኮሮና ቫይረስ መያዙ ከተነገረ በኋላ ነው የተገለጸው። ከትናንት በስቲያ ከጆ ባይደን ጋር ባደረጉት ፕሬዝዳንታዊ ክርክር ወቅት የቅርብ ረዳታቸው አብራቸው ነበረች ተብሏል። እንዲሁም ቤተሰቦቻቸው በወቅቱ የአፍና የአፍንጫ መሸፈኛ አለማድረጋቸውም ተነግሯል። ፕሬዝዳንቱ በቫይረሱ መያዛቸውን አስመልክቶ በትዊተር ገጻቸው ባስተላለፉት መልእክት ወደ ለይቶ ማቆያ መግባታቸውን በመጥቀስ ይህንን ወቅት አብረን እናልፈዋለን ብለዋል። የፕሬዝዳንቱ ሐኪም እንደገለጹት ከሆነ በአሁኑ ወቅት ሁለቱም በመልካም ጤንነት ላይ ይገኛሉ። በዋይት ሃውስ ውስጥም ራሳቸውን አግለው እንደሚቀመጡ ነው የተናገሩት። ጥቅምት 5 ቀን ሁለተኛ ፕሬዝዳንታዊ ክርክር ከጆ ባይደን ጋር የሚጠብቃቸው ትራምፕ በቫይረሱ መያዛቸው ምን ይዞ እንደሚመጣ እስካሁን ግልጽ አይደለም ተብሏል። በተቀናቃኛቸው ጆ ባይደንና በእርሳቸው መካከል የሚካሄደው የአሜሪካ ፕሬዝዳንታዊ ምርጫ 32 ቀናት ብቻ ቀርተውታል። ከቀናት በኋላ መንግስት የለም የሚሉ ቡድኖች በቅዠት የሚዳክሩ መሆናቸውን ፖለቲከኞች አመለከቱ። ከመስከረም 25 በኋላ ሌላ ጊዜ፣ ከመስከረም 30 በኋላ መንግስት የለም የሚል ሳቤን የሚያስተጋቡ ቡድኖች በምርጫ ተወዳድረው የህዝብ ድምጽ ማግኘት የማይችሉና ሁከት በመፍጠር በአቋራጭ መንግስት ለመሆን የሚዳክሩ መሆናቸውን የተለያዩ ፖለቲከኞች ገለጹ። አዲስ ዘመን በጉዳዩ ላይ ያነጋገራቸው ፖለቲከኛው አቶ ግርማ ሰይፉ ከመስከረም 25 በኋላ መንግስት የለም የሚል ሳቢዎችን የሚያንጸባርቀው ቡድን ግርግር በመፍጠር ደግሞ ምን ሊመጣ ነው በሚል አላግባብ የሚጨነቀውን ሰው ይበልጥ እንዲርድና ይህንን ተከትሎም ይፈጠራል ብለው ከሚያስቡት ቅዠት ለማትረፍ የሚዳክሩ ናቸው ብለዋል። እሳቢውን የሚያንጸባርቁ አካላት በቀጣይ የሚካሄደው ምርጫ ሰላማዊ ሆኖ እንዲጠናቀቅ የማይፈልጉ ናቸው ያሉት አቶ ግርማ ምክንያታቸውን በምርጫ ተወዳድረው የህዝብ ድምጽ ማግኘት ስለማይችሉ መሆኑን አመላክተዋል። ተግባራቸውን በአቋራጭ መንግስት የመሆን ፍላጎት መሆኑን ያስገነዘቡት አቶ ግርማ ህዝቡም መንግስት የለም ከሚል እሳቤ የሚያተርፈው አለመኖሩን በመረዳት በአቋራጭ ስልጣን መቆናጠጥ አይቻልም የሚል አቋሙን በገሃድ ሊያሳያቸው እንደሚገባ አስገንዝበዋል። በኢትዮጵያ ህገ መንግስቱን መሰረት ካደረገ ምርጫ በስተቀር ሌላ ስልጣን መያዣ መንገድ እንደሌለ ያስገነዘቡት አቶ ግርማ የመንግስት ዋና ትኩረት በተቻለ መጠን በፍጥነት ሀገራዊ ምርጫ በማካሄድ ዜጎች በፈቃዳቸው በመረጡት መንግስትና መሪ የሚመርጡበትን እድል ማመቻቸት መሆን እንዳለበት አስገንዝበዋል። እሳቤውን ከመግለጽ ባሻገር ህገወጥ በሆነ መልኩ ስልጣን ለመቆጣጠር ሁከት እፈጥራለሁ የሚል አካል ከመጣም መንግስት የሀገርና የህዝብን ደህንነት ለማስጠበቅ ህግን በማስከበር ሂደት ለእርሱ የሚሆን ቦታ ማዘጋጀት የለበትም ብለዋል። የትግራይ ዲሞክራሲያዊ ትብብር ፓርቲ ሊቀመንበር ዶክተር አረጋዊ በርሄ በበኩላቸው ይህንን እሳቤ የሚያንጸባርቁ አካላት ከአምባገነንነት ወደ ዲሞክራሲ ስርዓት የሚደረገው ለውጥ ምቾት የነሳቸውና ለማደናቀፍ የሚታትሩ ናቸው ብለዋል። ለዚህ እሳቤያቸውም የሚጣቀሱትን ህገ መንግስትም አክብረውት እንደማያውቁ ያስገነዘቡት ዶክተር አረጋዊ ፍላጎታቸውም ሁከት በመፍጠር በአቋራጭ ስልጣን የመያዝ ጥማት መሆኑን አስታውቀዋል። የስርዓተ መንግስት ቀዳሚ ስራ ህግና ስርዓትን ማስፈንና ሰላምን ማስፈን እንደመሆኑ መንግስት መሰል ህገ ወጦችን ከእኩይ ዓላማቸው ማስቆም እንደሚገባው አሳስበዋል። በብልጽግና ፓርቲ የፖለቲካ ፓርቲዎችና ሲቪክ ማህበራት ዘርፍ ኃላፊ ዶክተር አለሙ ሰሜ በጉዳዩ ዙሪያ ከፋና ብሮድካስት ጋር ባደረጉት ቃለ ምልልስ የፌዴራል መንግስቱ ህጋዊነት ከከሰረው ቡድን ቅዠት ጋር ሳይሆን ከህገ መንግስቱና ከኢትዮጵያ ህዝቦች የመነጨ እንደሆነ አስታውቀው በኢትዮጵያ መስከረም 25ም ሆነ ከዚያ በኋላ ጠንካራና ህጋዊ መንግስት አለ ይኖራልም ብለዋል።
ቀን እየቆጠረ አንዴ ከመስከረም 25 በኋላ ሌላ ጊዜ ከመስከረም 30 በኋላ መንግስት የለም የሚለው ቡድን ህጋዊ ስልጣን የሌለው የቡድን ምኞትን የሚናገር ስብስብ እንደሆነ ማመልከቷል። ይህም ሐሳብ ተራቀጀትና ምንም እርባና የሌለው የከሸፈ ሐሳብ መሆኑን አስተውቀዋል። በኢትዮጵያ የኮቪድ-19 ወረርሽኝን ተከትሎ የፌዴሬሽን ምክር ቤት ህገ መንግስታዊ ትርጉም ሰጥቶበት ምርጫው መራዘሙን ያነሱት ዶክተር አለሙ ይህንን ተከትሎም የፌዴራልና የክልል መንግስታት ምርጫው እስከሚካሄድ ስልጣናቸውን ይዘው እንዲቀጥሉ ህገ መንግስታዊ ውሳኔ ማሳለፉን ተጠቅመዋል። የፌዴራልም ሆነ የክልል መንግስታት ስልጣንም ህጋዊነትና ህገ መንግስታዊ ስልጣን ከተሰጠው የፌዴሬሽን ምክር ቤት ውሳኔና ከሀገሪቱ ህዝቦች እንጂ ህጋዊ ስልጣን ከሌለውና ከከሰረው ቡድን አይመነጭም ብለዋል። የሀገሪቱ ሰላምና ጠንካራ መንግስት ባለቤትነት በመላ ኢትዮጵያውያን የሚፈለግ በመሆኑ ከመስከረም 30 በኋላ መንግስት የለም የሚለው የጨነገፈ ሐሳብ በስልጣን ከሰከረውና በስልጣን ጦት ካበደው ቡድን በስተቀር ገዥም ሆነ ተቀባይ እንደሌለው አመልክተዋል። መስከረም 25 እና መስከረም 30 የሚባሉ ቀናት መንግስት የለም በሚል ቅዠት ከሚንገላታው ቡድን በስተቀር ለመንግስትም ሆነ ለመላው ህዝብ ከመስከረም ወር ቀናት መካከል ያሉ ሁለት መደበኛ ቀናት ናቸው ብለዋል። በኢትዮጵያ ህገ መንግስት ቱን መሰረት ካደረገ ምርጫ በስተቀር ሌላ ስልጣን መያዣ መንገድ እንደሌለ የተናገሩት ዶክተር አለሙ ሰሜ በኢትዮጵያ ህዝብ ላይ ግፍ ሲፈጽም የኖረውና በህዝቡ የተተፈው አካል ቀን ቆጠራ ላይ የተመሰረተ ቅዠትም የከሸፈ ህልም እንደሆነ አስታውቋል። በብልጽግና የሚመራው መንግስት ህዝብን ከህዝብ ለማጋጨት በሃይማኖታዊና ህዝባዊ በዓላት ግጭት ለመፍጠር በሚወጡኑ ሴራዎችን ማክሸፉንና ይህንን ሀገርና ህዝብን የመጠበቅ ኃላፊነቱን አጠናክሮ እንደሚቀጥልም ገልጸዋል። የመንግስት ዋና ትኩረት በተቻለ መጠን በፍጥነት ሀገራዊ ምርጫ በማካሄድ ዜጎች በፈቃዳቸው በመረጡት መንግስትና መሪ የሚመርጡበትን እድል ማመቻቸት ነው ብለዋል። ከምርጫ ውጪ የሆነ የኢትዮጵያ ዲሞክራሲ ጉዞ ወደኋላ የሚያንሸራትት ይህ ህገ መንግስታዊ አማራጭ መንግስትም ሆነ በኢትዮጵያ ህዝቦች በምንም መልኩ ተቀባይነት እንደሌለው አስታውቋል ሲል የኢትዮጵያ ፕሬስ ድርጅት ዘግቧል። ኢዜማ የስብሰባ አዳራሹን በፕሮፌሰር መስፍን ወልደማርያም ስም ሰየመ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ብሔራዊ ስራ አስፈጻሚ የፕሮፌሰር መስፍን ወልደማርያም ዜና አርፈትን አስመልክቶ በዋና ጽህፈት ቤቱ የሚገኘውን ትልቁን የስብሰባ አዳራሽ መስፍን ወልደማርያም የስብሰባ አዳራሽ ተብሎ እንዲጠራ ውሳኔ አስተላልፏል። ከፓርቲው ህዝብ ግንኙነት ያገኘነው መረጃ እንደሚያመለክተው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አመራርና አባላት የውቁ የሰብአዊ መብት ተሟጋችና የአደባባይ ምሁር ፕሮፌሰር መስፍን ወልደማርያም ከዚህ ዓለም በሞት የመለየት ዜናን መሰማቱ የልብ ስብራት ፈጥሮብናል። በዚህም አስቸኳይ ስብሰባ በማድረግ በፓርቲው ዋና ጽህፈት ቤት የሚገኘውን ትልቁን የስብሰባ አዳራሽ መስፍን ወልደማርያም የስብሰባ አዳራሽ ተብሎ እንዲጠራ ውሳኔ አስተላልፏል። ፕሮፌሰር መስፍን በኢትዮጵያ ውስጥ በግንባር ቀደምትነት የሚጠቀሱ የአደባባይ ምሁር ነበሩ ያለው ፓርቲው አገዛዞችን ሳይፈሩ ያመኑበትን በድፍረት በመናገር ለተበደሉ ሰዎች ድምጽ በመሆንና ሁልጊዜም ከጭቁኖቹ ጎን በመቆም ለዜጎች አርያ የሆነ ህይወት ማሳለፋቸውንም አውስቷል። ጎህ ቀዳሚና ትክክለኛ መረጃ። አብሮነታችሁ ከኛ ጋር ስለሆነ እናመሰግናለን። በስራችን ላይ ላላችሁ አስተያየት ኮሜንት፣ ላይክ፣ ሰብስክራይብ በማድረግ አብሮነታችሁ አለን። በቀጣይ በሌላ ፕሮግራሞች እስክንገናኝ ደህና ቆዩልን።